ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የሰጊ ቻናል ቤተሰቦች ሰላም ብያለሁ። ያላችሁበት ሰላም ፍቅር እመኝላችኋለሁ። ዛሬ ይዤላችሁ የመጣሁት ከሰይፉ ኢምፒኤስ ምን እንግድነት ተጋብዟል የሚለው ነው። ዮኒ ማኛና ሰይፉ ኦን ኤምቢሲ በጣም የሚገርም ጨዋታ እና የሚገርም ምክርን እና በዛውም ደግሞ ይቅርታን ጠይቋል ማለት ነው። ከትንሽ እስከ ትልቅ ዮኒ ማኛን ማለት ነው። ያጠፋባችሁ ካላችሁ ሁላችሁም ይቅር ብያለሁ፣ ይቅር በሉኝ ብሏል። ይህ እና በጣም ምርጥ ቆይታ ነበረ እና አሁን ቪዲዮን አብረን እንከታተላለን። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ ወዳጆች። ሁላችሁን ከልብ አመሰግናለሁ። መልካም ቆይታ እስከ ቪዲዮ ፍጻሜ ድረስ። ለመመለስ አስቸጋሪ ነው። ዮኒ ማኛ ሲባል ማኛው የዱቄት ነው ወይስ ሌላ ማኛ ነው? ዮኒ ማኛ ጓደኞቼ ናቸው አክቹዋሊ ያወጡልኝ እሱን ስም። ምንድን ነው ያየሁትን ነገር በግልጽ ነው የምናገረው፣ ጥሩም ሆነ መጥፎ ፊት ለፊት የምናገር ሰው እሱማ ማኛ ነው በሚለው የመጣ ስም ነው። ስለዚህ በቃ በማኛ ትክክለኛ አባት ስም ሙሉነ ነው። አሁን ፋዘር ወይ ፋዘርን የሚያውቁ አባትህን በማኛ በመተካት ቅር አላላችሁ? አይ ያው ሰፈር ውስጥ አንዳንዴ ሁሉም ሰው ኒክኔም ስላለው በማኛው ብዙ ሰው የሚያቀኝ በዛ ነው። ያው እንግዲህ በተለይ በዘመነ ኢንተርኔት አንተን የማያውቅ ሰው የለም። ከተማ ውስጥ እንዴት ያውቁሃል? እኔ ደንግጭ ያለው ማለት ሶሻል ሚዲያን ኢንተርቴንመንት የምጠቀምበት አለው። አንዳንዴ ደግሞ መልእክቶች አስተላልፋለሁ ማለት ከህዝብ የሚመጡ ነገሮች አሉ። አንዳንዴ ጥሩ ነገር ይመጣል፣ አንዳንዴ ደግሞ ያው እንትን ይመጣል። ስለዚህ እነሱን በማስተባበር መልእክቱን አደርሳለሁ እና ብዙ ጊዜ ቫይራል ይወጣል። ምንድን ነው እኔ ስመጣ ኤርፖርት ኮፍያ አድርጌያለሁ፣ ማስክ አድርጌያለሁ። እንዴት እንዳወቁኝ አላውቅም። ማኛው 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 ይላል። እሱ ነው። ሌላው የሆነ ትምህርት ቤት ሄጄ ነበረ። በጣም ህጻናቶች ናቸው እና እነሱ ሲናገሩ ሳይ ሲያቁኝ አሁን አገረዋች አልኩኝ። በቃ የምናገራትን በጣም በደንብ አድርጌ መስመር ማስያዛለሁ። በጣም በተለይ አሁን ሶሻል ሚዲያ ላይ አንዳንድ አንተን የተመለከቱ ነገሮች ሳይ ዮኒ አንዳንዴ እኮ ጥሩ ይናገራል ይለዋል። እሱ ያልወቀሰው ወይ ያልተናገረው የለም ይሉሃል። አንዳንዶች ደግሞ የዩትዩብ ጡረተኛ ይሉሃል። አሁን ዮኒ ማኛ የዩትዩብ ጡረተኛ ነው? እንግዲህ ዩትዩብ ካቆምኩኝ ወደ 3 ዓመት ያልፈኛ ከምር ነው። አዎ የለኝም ዩትዩብ። በእኔ ስም ብዙ ዩትዩብ አለ፣ በእኔ ስም ብዙ ቲክታክ አለ። እኔ መጀመሪያ ስጀምረው እንዳልኩ ኢንተርቴንመንት እና ኢንፎርሜሽን ትቀባበልበታለህ። በተለይ ሌላ ሀገር ስትኖር አሜሪካን ሀገር፣ አውሮፓ የሚኖር ይህን ነገር ያውቀዋል። ብዙ ጊዜ አትገናኝም ከሰዎች ጋር። የምትገናኘው በዲጂታል ነው፣ በስልክ ነው የምትገናኘው። እና በዛ ነው የጀመርኩት። ግን ሰው አቴንሽን እየሰጠ ሲመጣ መልእክት እያመጣ በሚሄድበት ጊዜ ያንን ነገር ታደርጋለህ። ምንድን ነው ሁልጊዜ ሶሻል ሚዲያ ላይ ስትሆን የሆነ ስም ይሰጣል፣ በጥሩም ሆነ በመጥፎ። እና ቴንጋድ እኔ ሌባ አላሉኝም፣ ሌላ ነገር አላሉኝም። ግን ያለ ስለሆነ አንዳንዱ የማይከፍለውን ጡረታ ያስወጣል እና የዩቲዩብ ጡረተኛ ከዛ ነው። ዩቲዩብ የለኝም ጨርሶ። ቲክቶክ ላይ ብቻ ነው ቲክታክ ነው ያለኝ። ፌስቡክ አለ፣ ኢንስትግራም አለ፣ ቲክታክ አለ። ሞር አክቲቭ ግን በቲክታክ ነው አሁን ያለሁት። ዮኒ ማኛ ሲባል እዚህ ጋር ያልከውን እዚህ ጋር ላትለው ትችላለህ። ከፈለግ እምነት እንደፈለግ መቀያየር ትሞክራለህ። በዚህ የተነሳ ሰዎች አቋም እንደሌለ ነው የሚያስቡ። ያን ነገር አንተ ታውቀዋለህ? አይቼዋለሁ። ምንድን ነው በእኛ የተለመደው ወይ ደግፈ እስከ መጨረሻው ድረስ ትሄዳለህ፣ ወይ ደግሞ ተቃውመ እስከ መጨረሻው ትሄዳለህ። ሚድል ማን መሆን አልተቻለም። አሁን ለምሳሌ አንድ ሰው አጠፋ ማለት ነገ አይቀየርም ማለት አይደለም። ለምሳሌ በልጆቻችን ወይም በትዳር መሄድ ትችላለህ።
አንዳንድ ሚስት ነርቭን የምትነካበት ጊዜ አለና ያንን ጊዜ ስለአለ ግን ያቺ ሰው ጥሩ አይደለች ማለት አይደለም። በዛ ሰዓት ኢሞሽን በነበረው ልትነጋገር ትችላለህ። ከዛ መልስ ሰላማዊ ትሆናለህ። በእኛ ሀገር የተለመደው አይ ቲንክ ፍሪደም ብዙ ነገር ስላልተለመደ ነፃነት ስላልተለመደ አንዱን ይደግፍና እስከ መጨረሻው ይሄዳል። ቢሳሳትም የሆነ ቢያጠፋም ተው አንተ የሚባል ነገር የለም። ተው ትክክል አይደለም አስተካክል የሚል ስለሌለ ምን ይመጣል? አንድ ሳይድ ሆኖ ይመጣል። ኦዲየንሱ ምንድን ነው ወይም ደግሞ የዛ ሰው ፋን የሆነው ትልቁ ችግሩ ያንን ምን ያደርጋል? ኦ ትላንት እንዲህ ስትል አልነበር እንዴ? ትላንት ስትደግፈው አልነበር እንዴ? ዛሬ ለምን ትቃወማለህ ይላል። ይህስ ጥሩ ሲሰራ ደግፌዋለሁ፣ ጥሩ ካልሰራ ደግሞ ተቸዋለሁ። ይሄ ነገር መለመድ አለበት። ኢቨን ለእኔ ብቻ ሳይሆን ማንኛውም ሰው ዳይ ሀርድ ደጋፊ መሆን የለበትም፣ አንለስ ስፖርት ካልሆነ በስተቀር። ስፖርት ከሆነ ያ ክለብ ከሆነ ምንም ችግር የለውም። ግን በህይወት ላይ በተለይ በማንኛውም ነገር ላይ ትልቅ የምንላቸው ሰዎች ሲያጠፉ ማንም አይናገራቸውም። እሱ ታዋቂ ነው፣ እሱ እንደዚህ ነው፣ ወይም ደግሞ እሱ እንደዚህ ነው፣ እሱ ባለስልጣን ነው ይባል። ኖ ዩር ሂውማን ቢንግ ስቲል ያው እና በጥሩም ታየዋለህ፣ ታስተምረዋለህ፣ ወይም ትነግረዋለህ። ጥሩ ሲሰራ ደግሞ በርታ፣ እንደዚህ አይዞ በማለት ይቀጥላል። እና ያ ነው ዥዋዥው የሚያስብል ስም የሚያሰጥ ወይም አቋም የለውም ነው ዥዋዥው የምለው እንደ ሁኔታ ሆኖ ነው የምትለው አንተ። ጥሩ ከሰራ እዚህ ጋ ነኝ፣ መጥፎ ከሰራ ጥዬው እሄዳለሁ። ትክክል። ሌላው ስለ ሃይማኖት የጠየቀኝ ነው። ፕራክቲስ አይደረግም እኛ ውስጥ። ምንድን ነው የራስን መብት የራስን ነገር የመፈለግ ነገር አልተለመደም ነበረ ምንም ነገር። ብዙዎቹ ያስፈራረዋል፣ ብዙዎቹ እንደዚህ አይደረግም ይለዋል። ወና ማየቱ ምን ችግር አለው? የሚጠቅመውም የሚጎዳውም ያንን ሰው እንጂ ማንንም ሌላውን አይደለም። ምንድን ነው የተለመደው? እኛ እኔ ልምረጥልህ ለአንተ የምመርጠው ሰይፉ ለሚኖረው ኑሮ፣ ሰይፉ ለሚያምነው እምነት፣ ሰይፉ ለሚያደርገው ነገር በሙሉ እኔ ነኝ ኃላፊነት የምወስደው የሚለው ቢልም አይከፍልልህ ሰው ነው። ያንን ደግሞ እኔ ሰብሬዋለሁ። አደም እኔ በራሴ እንጂ ሰው ለእኔ የሚመርጥልኝ ነገር የለም። ምክንያቱም እኔ የራሴ የሆነ በእድሜም በትዳርም በልጆችም ራሴን የማስተዳድር ሰው ነኝ እና ራሴ እንጂ የማደርገው ብሳሳትም ኢትስ ኦኬ ነገ አስተካክለዋለሁ። እና ብዙ ጊዜ ችግር ያለው እኛ ጋር ምንድን ነው ለአንተ ልምረጥልህ ይላል። አውቅልሃለሁ በቃ እሱን ነገር ሁሉም ሰው ቢሰብረው እና በራሱ መንገድ ቢሄድ ትልቅ ደረጃ ይደርሳል። አንዳንዶች ግን የሚሉት በቃ አነጋጋሪ ለመሆን ነው፣ የሰዎችን አቴንሽን ለማግኘት ነው። አለበለዛማው በቃ ሁሉም ሰው የሚግባባበትን ነገር ማድረግ ሰው አእምሮ ውስጥ ለመቀመጥ አያስችልም አይነት ሀሳብ ነው እንጂ ለመሞከር ብሎ አይደለም የሚል አስተያየት ስላየው ነው። ያ አንዳንዱ ምንድን ነው በራሱ ነው እንግዲህ እኔ ኢንተርቴን ማድረግ የከተማ ልጅ የልደታ ልጅ ለእኔ ቀላል። ግን ሰው የሚፈልገው ነገር አለ። ሰምታይምስ ምንድን ነው ክራይሲስ ነው የሚሸጠው አብዛኛው ሰው ካየው፣ ኢቨን በእኛ ሳይሆን ዓለም ላይ ብታይ ብሬኪንግ ኒውስ ብሬኪንግ ኒውስ እንጂ መልካም ነገር ስትሰራ ቫይራል አይሄድም። አሮ ነው ዋይ ማንም ሰው በጥሩ ነገሩ የሰራ ነገር ካየ ብዙ ሰው አፕሪሺየት ሲያደርግ አታዩ። ምን ሲያደርግ ነው ብሎ አያዩ። ለምሳሌ ከይቅርታ ጋር ሳሮን ሽሮ አልበላችም፣ ሚሊየን ቪው አለው። እንዴት ሽሮን ጠላች? የሆነ ሰው ደግሞ ይሄ ነገር ለእናንተ ይጠቅማል፣ ይህን ኮርስ ውሰዱ፣ መቶ ቪው አለው። ዩ ሲ ዘ ዲፍረንስ። ሰው የሚመርጠው በምንም አይነት መልኩ ትልቁን አይደለ ትልቁን ፒክቸር ሳይሆን ትንንሹን ነገር ነው እያደረገ ያለው። እና በጥሩ ስትሄድ ምን ነው ጠፋውላ ይልሃል። ጥሩ ነገር በደንብ እያወራ በምት ውይ የት ሄደን ግን አይቻል አቅም ቲክታክ ላይ ወይ አንተ ቁጥሩ መልካም ነገር እየተናገር ነው። ስለዚህ ምን ታደርጋለህ? የሚወራው ነገር ላይ እዛ ላይ ኢንቮልቭ አድርገህ የሆነ ነገር ታደርጋለህ። ያ ነው በብዛት ያለው። እና ማየት ትችላላችሁ ዩቲዩብ ላይ ምን አይነት ነገር ነው ቫይራል የሚሄደው፣ ምን አይነት ነገር ነው ጨርሱ አቴንሽን የማይሰጠው ካልክ፣ የሚያስተምሩ ጥሩ ነገር የሚቀይሩ ነገሮች ብዙ ጊዜ የትም ሲሄደዋል ላይ ስለ ትዳር ስለ ልጆች አወራ። ባለቤትህ ከፊሊፒንስ ነች? ኖ ሺዝ ፖርቶሪካን ማለት ያ አሜሪካዊ ናት። ፖርቶሪካን ማለት የአሜሪካ ሲቲዘን ያላቸው ግን የራሳቸው ላንጉጅ ያላቸው ስፓኒሽ ወይም ላቲን ላንጉጅ የሚናገሩ ናቸው። እና እሷ ግን እሷም አትሞክር እንኳን እኔ ረታው። አዎ አሜሪካ ነው ተወልዳ ያደገችው። እንደገና አባትና እናቷም እዚሁ ነበሩ፣ እዛው አሜሪካን ሀገር።
ግራንድ ፓረንቷ ናቸው ከዛ የመጡት እና እዛው ነው አሜሪካ ነው ባይ ዘ ዌይ ግን ያው እነሱ ያን ነው እንጂ ስፓኒሽ ትንሽ ትንሽ እንዴት ታውቃችሁ የጓደኛዬ በርዝዴይ ነበር ወንታ እና በዛ እዛ ላይ ተገናኘን ማውራት ተጀመረ አንድ በተጠቀመ በስሱ ምንድን ነው ይባለ በባራዳ ቋንቋ ጅንጀና ላይ ጅንጀና ላይ ያ ተተአልክ ግድ ይላል አዎ ያለ ተተማ አታገኝም ነው እና ቱቅ ከዛ ምንድነው የሷ ለየት የሚያደርገው ከሌላው ዴት አርግ ያለው ከሷ በፊት ኖርማል የሆነ ነገር ነውና ለየት የሚያደርገው እኔ የሆነ ነገር ካርኩ ለምሳሌ ምሳ ከጋበዝኳት honest to god ነው ማለት እሷ ሙቪ ትጋብዛለች ሌላ ደግሞ ምንድነው ስልክ ተነሳል ተነሳ በሚለው ጭግጭግ የለም ሲመች ደውልልኝ ነበር እንደዛ አይነት ነገር ነበር ከዛ በፊት የነበረው ግን ስልክ አልተነሳ ሩዋንዳ ነው የሚደረገው ስለዚህ ያ ነገር ስለነበረና ነፃነት የማግኘት ነገር ጭግጭግ የለም እኔ ለን እንዴ ማለትና ራሴን መጠየቅ ጀመርኩኝ ከዛ አይ ቲንክ ሺ ኢዝ ዘ ዋን በሚለው ነገር እንትን እያለ ሄደ ያው ፍቅር ዘር የለውም ፍቅር ብሔር የለውም በጭራሽ ፍቅር እግዚአብሔር ነው እግዚአብሔር ነው የሚሰጠ ስለዚህ በዛ ነው ተጣራከው ሁለት ልጆች አፈራችሁ ኦ ያ አሁን ቤተሰብ ውስጥ እንዲህ ቲክቶክ ላይ ቁጭ ብለ ምን ያልታቆት ትውላለህ አሁን በቀን ውስጥ እሱ ነው የሚያስቀኝ ብዙ ሰው በአበሻ በእኛ በተለይ ቴክኖሎጂ ምናልባት አዲስ ስለሆነ ሊሆን ይችላል እኔ አሁን ቲክቶክ ላይ ገብቼ ምናልባት አንድ ሁለት ሰዓት ላይቭ ተጫውቼ ወይ ዮና ሳባር ገይዳለሁ ሰው የሚመስለው ግን እዛው ቁጭ ብዬ ውይ አድሬ እንደገና መጥቼ የማረገው ነገር ነው የሚመስለው ለምን በገቡ ቁጥር ያንን ስለማያዩ ማለት ነው ሰው ችግሩ ኢቭን ዩቲዩብ ላይ እንደዛ ነበር ላይቭ አንድ ሰዓት ቪዲዮ ወይ አንድ ሰዓት ወይ 30 ደቂቃ ተሰራለ ተወጣለ ሰው አስዩ የሚያረገው ኤቭሪዴ አዲስ ነገር ስለማያይ የሚመስለው ሁሉ ቀን ቀኑ ሙሉ ስንስታረክ ሌላ ስራ የሌለ ዝም ብለ የምትኖር ነው የሚመስለው ሰይፉ እንግዲህ አሜሪካን ሀገርን ታውቀዋለህ ምን አይነት ላይፍ እንዳለ የሩጫ ላይፍ እንጂ በነፃ የሚኖርበት ምንም አይነት ላይፍ የለም እና የሚመስለው ኦ እሱ ምንም ስራ የለውም በቃ ሶሻል ሚዲያ ላይ እንትን ይላል ይለቃቅማል ምናምን ይላል ምንድነው ዋን አፕ ዴይ ዱ አሚገርም ገንዘብ በቀላሉ እንደዛ የሚገኝ ከሆነ ማረክ ከቻሉ ለምን ነው አይሰሩት ሲምፕል አይደል ቢሰሩትና ቢቀየሩ ወይም ደግሞ የተሻለ ነገር ቢኖራቸው ለምበልጣ ያሳዩ ችግሩ እሱ ነው ብዙ ጊዜ when you are on the top ሰዎች ምን ያረጋሉ በጣም ፑሽ አረሰም ይሰጣሉ ግን የተሻለ አይዲያ ያለን ካለ አንድ ሰው ምን ያረጋል ኦ ከሱ የበለጠ እስቲ ላምጣና እኔ ኢንቫይሮንመንቱን ልቀይረው ወይም ሶሻል ሚዲያውን የተሻለ ነገር ላምጣ የለም ሲኖር ነው የተሻለ ሐሳብ ሲመጣ ሁሉ ጊዜ የተሻለ ነገር ይኖራልና መተዳደሪያ አይደለም ሶሻል ሚዲያ ቢሆንልኝ ደስ ይለኝ በጣም ፈልጓለሁ ምክንያቱም ከ10 ሺህ እስከ 15 ሺህ ዶላር ያገኛል አይነት ወሬ ሰምቼ ነበር በፊታው ግን ተጨማሪ ነገር እንደፈን ማረገው ነገር ነው እሱን ተማምኜ የምኖር ሰው አይደለም ወደፊትም አላረገው ዋናው ሙያና ስራ ምንድነው እኔ አውቶ ኢንዱስትሪ ላይ ነው ያለሁት እኔ አም ኤ ካር ሴልስማን መኪና ሽያጭ መኪና ነው ዲል ማረገው ዳስ ይቀርታ ያ ነው ትልቁ ስራዬ እምወደውም ፓሽኔም ነው 15 አመት ደስ እያለኝ የምሰራው ስራዬ እሱ ነው ግን አይ ሃቭ ታይም ከስተመር ሲደውልልኝ ነው ያንን ስራ የምሰራው ከቤት ነው የምሰራው ከቤቴ ነው የምሰራው ኦ እሱ ጠቅሞሃል እሱ በጣም ጠቅሞኛል እና ያንን ነው ማረገው ግን እንዳልኩ ሲያዩ ወይም ደግሞ እስቲ ምን አለ ብሎ ገብቶ ያለ ራሱ ከኔ በላይ የሚያሳልፈው እርግጠኛው ነኝ ነግራለሁ አብዛኛው ሌላው ተጠቃሚ ነው በብራን ባንክ ቁጠባን ባህሉ አድርገው የስኬትን ጉዞ ይጀምሩ። የላቀ የእድገት የብራን ቤተሰብ የስጦታ የትምህርት የደሞዝ ክፍያ የመጦሪያ የቁጠባ ሂሳቦችም አሉ። ብዙ ይቆጥቡ ጠቀም ያለወለድም ያገኙ። እንደ ስማችን ብራን ነው ስራችን ብራን ባንክ። ያስቀየምካቸው ሰዎች ለምትሰራበት መስሪያ ቤት አመልክተው ከስራ እንድትባረር ተደርጋል የሚል ነገር ሰምቼ ነበር። የሚገርም ጠየቁኝ እንትኑን ምንድነው ያደረጉት እንደዚህ እንደዚህ አይነት ነገር ሰምተናል ብለው ኮምፕሌን አደረጉ ማለት ነው። ምን ብዬ ነው መለስኩላቸው? መኪና ከኔ ገዝተዋል ወይ አልኳቸው። ከኔ ገዝተዋል ወይ ከስተመር ናቸው ወይ ከኔ ያረጉን ነገር አለ ወይ? የለም ያንተ ሰዎች ናቸው አሉ። ሶሻል ሚዲያውን አሳየዋቸው። ስለዚህ ይቅርታ አይደባልቅብኛል ብዙ አመት ስለሆነ የሚወዱ እንዳሉ ሁላ የሚጠሉ አሉ። ስለዚህ ያ ነገር ነው ያለው።
እኔ ለካምፓኒው ማልጠቅም ከሆነ አሁን እንለቃለሁ። ይጣቀማል ብላችሁ መታሰቡ ከሆነ ደሞ እና እንቀጥላለን አልኳቸው። ያው መጨረሻው መናገር አልፈልግም ምክንያቱም ሌላ ነገሮች ስለሚኖር ማለት ነው። ለምብትለይ የኛ ሰው በትንሽ ነገር ሲከፋ ባሁን ሰዓት ምንድነው የሚያርገ ስራ ላይ የምታረገው ነገር ላይ ሄዶ ያንን ነገር ነው የሚያበላሽው። የኛ ዛ ድረስ ነው ጥላቻ ምን ሄደው አለማይ ትችላለህ። እኔ ለምሳሌ ማይመጨይ ሰው ሁሉ ይላል never ask anybody to follow me never አትዩ ነው ማለት ፎሎ አታርጉኝ ነው አትከተሉኝ። ሚገርም ደግሞ በተቃራኒው ስለዚህ ምን ያለበት እኔንም ማይወደኝ ሰው ወይ ደግሞ የኔ ነገር ማያስደስተው ምን ማረግ ነው ያለበት ማለፍ። እሱን አልወደውም ይለዋል ግን እንዲህ ብሎ አይነት ነገር አለ እንዴ ነገር አንዳንዴ እኔም ጋር ያጋጥማል። እሱን እንኳን አልወደውም በቃ ምናም ይልህና ወይ ያየውን ፕሮግራም ይነግራል። ያ አንዳንዴ አልወደውም ስላለ አይወደም ማለት አይደለም። ትሩ ግን እንዲህ አይነት አስተያየቶች አንተን አስቀይመው በምትሰጣቸው አስተያየቶች ላይ መረር ብለ እንድትሄድ አድርጓል። ነው ምንድነው ሶሻል ሚዲያ ላይ ማንንም ሰው ሲወጣ ማንንም ሰው ሲወጣ ምንድነው የሚያዩ ያመንኩበት እኔ ምን አርጓል ኦሬዲ ራሱን ኤክስፖዝ አርጓል። ስለዚህ ለፖዚቲቭም ለሚመጣው ለኔጌቲቭም ሬዲ መሆን አለበት ያ እምነቱ አለ። ማንኛውም ሰው ሲመጣ ሶሻል ሚዲያ ላይ ፒክቸር ከተለጠፈ ገስዋት ጥሩም ይላል መጥፎም ይላል። ግን የኛ ባይምሮአችን ሌሎቹ ትንሽ በኤክስፒሪየንስ ምናልባት ብዙ ስላልሆኑ ምን ይሆናሉ አሁን እዚህ ጋር ዊት አምሪ ያለሽ አንዷ ፖስት አርጋ ለምሳሌ ዊት አምሪ ያለሽ ቆንጆ ነሽ በርቺ ቀጥ እንደዚህ ነሽ ብሎ አንዱ መጥቶ የኔ ስድብ ታቋል ዱቄ ተሚል ሲጽፍ ከመቶ መልካምነት ያቺን ፎከስ አርጋ ስለዛ ኮምፕሌንስ ታርክቱላለች። ዳስ አወር ፓርት ትልቁ ችግር ምንድነው ብለሲንግ አንቆጥር ብለሲንግን ሳይሆን አንዷን ነገር ይዘን በሷ ላይ እንዲ ሲሉ ይወራሉ። ሙገሳው ሳይሆን ወቀሳው ላይ ወቀሳው ላይ ፎከስ ያደርጋል ሰው። ሌላው ምንድነው ማለት የምፈልገው በዛ ጉዳይ እኔ የሁለት ሰከንድ ቪዲዮ ሰርቻለሁ የ30 ሰከንድ ቪዲዮ ሰርቻለሁ መሰራው አንድ ሰዓት ተኩል ሳምታይምስ 2 አወርስ ሊሆን ይችላል ይበለታል። ሶሻል ሚዲያ ላይ በሚፈልገው ቀንጥቦ ያውጣና እሱ ማለት እንዲ ነው ብሎ ይለቀላል። የዛኔ ምን ያረጋዋል ሙሉ አይዲያውን ሰው ሳይሰማው በሚፈልገው አጣሙ ምን ያረጋዋል እሱ እንደዚህ ነው ያስብላል። ያ ነው ችግሩ። ይቅርታ የምትጠይቀው አካል አለ ቢባልና እድል ባመቻችልህ ይቅርታ የምትጠይቀው አካል አለ? ኦ ያ ይቅርታ የምትጠይቀው ማ ብራዘር ዮኒ ቬጋስ። ምን ነው ምክንያቱም በተለይ በፖለቲካው ብዙ ጊዜ እሱ አሜሪካን ሀገር ነው የኖረው አሜሪካ ሲቲዝን ነው ፎር 22 ይርስ እዛ ነው የኖረው እዚህ መጥቷልና ህይወቱን እዚህ እየመራ ነው አሁን እና በጣም ከወንድም በላይ ነው ለኔ እና ይነግረኛል ዮኒ እኔ አንዳንዴ ይለኛል እኔ አሜሪካ አንተ ኢትዮጵያ የምትኖር ነው የሚመስለኝ የምታወራቸው ፖለቲካዎች ምክንያቱም የተጋነነ ነው እና አንተ ጋር የሚደርሰውና ዋሮንቹ ብሊቭ ሚ ያለ ይጠይቀኝ ነበር ብዙ ጊዜ ምንም ነገር ላይ በፖዚቲቭ ነገር የሚያቸው ነገሮች ነው የሱ ማንነት እና እኔ ደግሞ ነው አንተ እንደውም አንድ ጊዜ ኦልሞስት አመት ተዘጋግተናል በዚህ ጉዳይ ከዛ በኋላ ተነጋገርና አይኑ ፍሪጅ ውስጥ ቲማቲም ቢኖር ቲማቲሙ ቢበላሽ ቲማቲሙን አውጥተህ ተጠላለ እንጂ ፍሪጁን አጥለው ስለዚህ ያቺን የፖለቲካ ፓርታ አውጣናትና ፍሬንድሺፓችንን ቀጠለን። ዋው ልዩነታችሁ እንዳለ ሆኖ ወደ ፖለቲካ ልዩነት ነበር እና ምንድነው አንዳንዴ ጓደኞቻችሁ አንድ ጓደኛ ሚሊየን ሰው ከሚያወራ ይልቅ አንድ እንደ ጓደኛ መስታወት የምትለው ብታም ነው የተሻለ ውጤት ይመጣ ነበር የተሻለ። ስለዚህ እሱን አለማመኔ የት ሄደናል ዱባይ ተገናኝተን ነበር በዚህ ጉዳይ ልናወራ በተወሰነ ጊዜ ተስማምተንበት ነበር ከዛ ደግሞ የህዝቡ ጩኸት ነበር ከዛ ይነው በመሃል ምን ታረጋለ የመዛባቱ ነገር ይመጣል then finally ምን አለ we decided ምን አረገ ዮኒ you know what ኢትዮጵያና ራስህ ከዛ በኋላ የፈለገው ነገር ይምጣ ይሄው ራስህ ከዛ ራስህ የሚመስልን ነገር ያየውን ነገር ተናገራለኝና መጣው it's been like 4 days የሚገርም ነው ሰው ለካ አታባሉን እንዲያትበሉን ምናምን የሚለው እውነት ነው የራሱ የሆነ ያው የኑሮ ችግሮች አሉ አንዳንድ ነገሮች አሉ ምናምን ግን በእኛ በምንሰማው ደረጃ አይደለም በጭራሽ አይደለምና በትልቁ አፖሎጃይዝ ማ ብራዘር
እሱን ይቅርታ ማለት ፈልጋለሁ። በነግራችን ላይ ዮኒ ቬጋስ ማለት ይሄ ነው አይደል? አዎ ዮኒ ቬጋስ ማሱ ነው። ስንት የተባለው ዮኒ ቬጋስ ይቅርታውን ተቀበል። በዚህ አጋጣሚ ይገርማል ሶሻል ሚዲያ ላይ ብዙ እንደቆየው የተቀየሙኝ የተደሰቱብኝ ብዙ ሰዎች ሊኖሩ ይችላሉና ያንን ከጻን እስካዋቂው ያስቀየምኩት ሰዎች ካላችሁ በኔ ቅሬታ ያላችሁ ሰዎች ከልብ ይቅርታ ጠይቃለሁ። በጣም ይቅርታ። ያው ከይቅርታ በላይ ምን አለ? ይቅርታውን ተቀበሉት። ዮኒ ማኛ ያስቀየምኩት ካለ ይቅርታ እያለ ነው። ይቅርታውን ተቀበላችሁት? አሁን ፈታ ያለ ጨዋታ መጫወት እንችላለን። እኔ እሱ እኮ ነው የሚመቸኝ። እንቀጥል። አንድ ፎቶ ላሳይ። ከልደታ የመጣ ፎቶ ነው። እኔ እሱ ነው እሱ አይደለም። ይሄ አንተ ነህ? ከመተከሉ በፊት ጸጉር ከመተከሉ ጩጬ እያለሁ እኔ። ከዛ ተመለጠ። እንደገና ነው እንደዚህ የሆነው። ከዛ ወደ አንተ ቤት መጣ። ከዛ ተመልሰን ወደዚህ መጠናል። የሚገርም የመልክ ለውጥ ነው የማየው። ወንድምህ ነው የሚመስለው እንጂ አንተ አትመስልም። ይሻላል ወይ ያኛው? ያኛው ይሻላል። ያ የልጅነት ፎቶ አይሚን ኮሜርስ እያለው የተነሳሁት ፎቶ ይመስለኛል። ኮሜርስ ነበር። በዲቪ ነው ወደ አሜሪካ ሄድከው? ትክክል፣ በዲቪ ነበር። መውጣትና ራስን ውጭ ሀገር ላይ ማግኘት ትፈልግ ነበረ ወይንስ በአጋጣሚ ሆነ ነው? አስቤው አላውቅም። እኔ ምንድን ነው ያው ኮሜርስ ተማርኩኝ። ልክ ግራጁዌት ላደርግ ስል የዛው አመት ላይ ዲቪ መጣም። ኢቨን አፕላይ ማድረጌን ረስቼዋለሁ። ኧረ ተው፣ በእውነት ነው የምልህ። ከዛ ወንድሜ ነው አይደለም፣ በእውነት ነው። እና ሄዶ ብራዘር ይመጣል። እኔ ከትምህርት ቤት ስመጣ፣ ከካሌጅ ስመጣ፣ ይሄ ባይ ዘ ወይ ዲቪ ደርሰዋል ይለኛል። ኧረ አትፎግር ምናምን ብዬው ማውራት ጀምርን። አም ሲሪየስ ልደትዬ ነህ አለ ሲለኝ፣ ዋው ቴንክ ጋድ አልኩ። ምንም እንትን ያለኝ ነገር የለም። ለምን ብትል እዛም ላይ በተማርኩበት ነገር ስራ እንደማገኝ አውቃለሁ። በወጣም ደግሞ ያው ስራ ነው የሚገጥመኝ፣ ሌላ የተለየ ነገር የለውም። እና ብዙም ምንም እንትን ያለኝ ነገር አልነበረም በእንትኑ በመምጣቱ ማለት ነው። ህይወትህ በቃ አንዳንዴ ስደት ወይም ሞት ብለህ የምታስበት በፖለቲካ ሊሆን ይችላል ወይ በኑሮ ራስን ለማሻሻል ሊሆን ይችላል። በተለያዩ አጋጣሚ አስበው ግን አታውቅም አንተ? በጭራሽ ሳታስበው እንዴት ዲቪ ሞላ ብዬ? እኔ ወንድሜ ሁልጊዜ ይሞላል። የሚገርም ታናሽ ወንድም አለኝ። አምልጦት አያውቅም። እሱ ይፈልጋል አንተ አገኘ ደርሶት አያውቅም። እኔ ደግሞ አንዴ በጣም የዛን ሊደርሰኝ ያለ ጊዜ በጣም አድርጎ ማሙላት አለብህ ና እየሞላው ነው ብለው ጨቀጨቀኝ። ይነዋት አልጉና እሺ ብዬ እሱንም ላለማስደበር ሞላውና እሱ ነው እንዲያውም ይዞ ሄደው ያስገባው። እኔ ራሱ ትዝም አላለኝ። ከዛ መጣ የመሰለኝ ለእሱ ነው፣ ምክንያቱም ብዙ ጊዜ የሚሞላው እሱ ነው። ከብዙዎቹ አንዴ ቻንስ ያገኛል በሚለው ማለት ነው። ግን የተገላቢጦሽ ሆኖ እኔ ደርሶኝ እሱ እዚሁ ቀረ። ካልካቸው ንግግሮች ማለት ትንሽ ለየት የሚሉ ለምሳሌ አዲስ አበባ ከንቲባ መሆን እፈልጋለሁ ብለህ ነበር። ያ የአቋም አሁንም አለ? አሁን አየሁት እውነት ለመናገር እውነት ነው። እንደዛ አስበው ነበር። ምንድን ነው ተቻችሎ መኖርን ያምንበታል። ከነ ችግሯም ኢትዮጵያ መልካም ሀገር ናት። እስካሁን እኔ አመት አድርግ ያለው አሜሪካ ነገር ሲቲዝን አልቀየርኩም። ኧረ ተው፣ እኔ ኢትዮጵያዊ ነኝ። ዋው እስካሁን ድረስ ኢትዮጵያዊ ነኝ። በኢትዮጵያ ፓስፖርት ነው? በኢትዮጵያ ፓስፖርት ነው። አጋር ግሪን ካርድ ፐርማነንት ሬዚደንስ ነኝ። ምክንያቱም አንድ ቀን ለሀገር ገብቼ የምሰራው ነገር አለ ብዬ ሁሌም ህልሜ ነው። እናም ከተወሰነ አመት በኋላ እዚህ ነው ነዋሪነት የሚሆነው። ልክ እንደ ዮኒ ቬጋስ እንደ ጓደኛ ማለት ነው። እንደዛ ነው ህልሜ። የማደርገው ምጮኸውም ለጥቅማ ጥቅም ሳይሆን እኔ ጋር በእውነት መሴጅ ባሳይ ብዙ የሚያለቅሱ ብዙ መሴጅ የሚዘልጸቱኝ ብዙ ነገር የሚሉኝ ሰዎች አሉ። ያንን ድምፅ መሆን እንጂ ለእኔ ምንም የሚያደርግልኝ ነገር የለም፣ ምንም ነገር። ምክንያቱም እኔ የተመቻቸ ሀገር ላይ ነው የምኖረው፣ ጥሩ ህይወት አለኝ፣ እግዚአብሔር የተመሰገነ ይሁን። ግን እዚህ ደግሞ ተቸግርም ብለው እንደዚህ በዚህ በኩል ለሚሉት የሚደረግ ነገር ነበር። ግን ተጋነዋል፣ በጣም ተጋነዋል። እኔ መጥቼ ያየሁት ነገር
ሰው ካነ ችግሩ ኑሮ ውድነት በጣም ያስደነግጣል። ሰዓት ሆኗል። እኔ አሁን ምግብ ቤት ገብቼ ከበላው በኋላ የሚታጠብ ነገር ካለ ብዬ ነው ጠይቃቸው እንጂ ሰው ለመክፈል አይደለም። ያን ያህል ተወዷል እሱ ነገር። ሌላው የታዘብኩ ምንድነው የመቶ ሺህ ብር ስልክ አለው ስራ የለው። አይፎን አላቸው ሳምሰንግ 14 ወራብ የሚባል አለ ግን የመቶ ሺህ ብር ስልክ ተይዞ ስራ የለኝም ብሎ የሚያማርጸው ፀሐይ ጤነኛ ነው ብዬ አስባለሁ። መቶ ሺህ ብር ትልቅ ነገር ነው በእውነት። ምን አይረባም ይልሃል፣ ግን ከሰራህበት ከትንሽ ነው የሚጀመረው ምንም ነገር። ስለዚህ እሱን እሱን ሳይ አንዳንዴ ግራ ይገባኛል። መቶ ሺህ ብሩ ከየት መጣ? ግን ስራ የለም። እሱ ነገር ላይ መሰራት አለበት። የስራ ሪስፔክት፣ እኔ አሜሪካን ሀገር ተምሬበታለሁ የስራ ማንነትን። ከዚህ ወደ አሜሪካ ስትሄድ ምን ያህል ዶላር ይዘህ ገባህ አሜሪካ? $1,000 ይዤ ገብቻለሁ እኔ። በጣም እኮ ብዙ ነው። ብዙዎች እኮ 150 ነው ይዘው የሚገቡት። አይ እኔ የሚታወቅ ነገር የለም አልኩና ለክፉም ለደጉም እሷን ይዤ ነበር የገባሁት። ከሙያህ ውጭ የሰራኸው ሌላ ስራ አለ አሜሪካን? ስታርባክስ የሚባል ባሪስታ ከሽን ነበር። አሪፍ አሪፍ ማኪያቶ ማኪያቶ ከዛ የመጣ ነው። አንዳንዴ ቪዲዮ ላይ ኮፊ ይዤ የምታገኝ የራስህን ነው? የራሴን ነው። ከዛ ነው የምታገኝ። ያንን ግን ለአሜሪካን ሀገር ውስጥ አሁን ጥሩ ስራም እየሰራ በትርፍ ሰዓት ለአንዳንድ ቢል መክፈያ የተወሰነ ነገሮች ይሰራል። ምን አገኘ እንጂ ምን ትሰራለህ የማይባልበት ሀገር ነው። ትክክል። የእኛን የስራ ባህል ስታዩ እንዴት ምንድን ነው የእኛ የስራ ባህል? አሁን ለሁሉም በተለይ ለወጣቱ የምመክረው አንድ ሰው ሴኩሪቲ ወይም ዘበኛውንና 10,000 ብር ይሰጣል ከሚባል ይልቅ 3,000 ብር ሆኖ የኦፊስ ማናጀር ብትሆን ይሻላል ቢባል የሚመርጠው የኦፊስ ማናጀር መሽከርከሩ ነው። እሺ፣ ገንዘቡ ላይ ቫሊዩ አይሰጥም። ለገንዘብ ያለው ቫሊዩ ከታይትሉ ጋር ከሚሰጠው ማን ነው ስም ጋር የስም አለቅነት ከሚፈልገው ጋር የተያያዘ ነው። ያ ነገር ምን እያደረገው ይሄዳል? ይህ አይረባም፣ ይህን ስራም አልፈልግም፣ ይህን አልፈልግም እያለ ዝም ብለው እያማረጠ ቁጭ ብሎ እንዲኖር ያደርገዋል። እዛ ግን ለምሳሌ አንድ ሰው ዘበኛ ሆነው ቢቀጠር ወይም ደግሞ ሴኩሪቲ ሆነው ቢቀጠር ከዛ በኋላ እያደገ ይሄዳል። ጥሩ ነገር ሲያመጣ ወደ ኦፊስ ይገባል። ከዛ እያለ እያለ ትልቅ ደረጃ መድረስ ይቻላል። የእኛ ደግሞ የተመለከትኩት ሾርት ከት ነው። ያንን ታይትል በዚህ ተምሬ ያለው እንዴት አላገኘውም የሚላል። እዛ ሀገር ኮምፒውተር ኢንጂነር ተምሮ 2008 አይ ሪመምበር አ ላት ኦፍ ፒፕል ሌድ ኦፍ ሆኑ በስራ ክራይሲስ ነበረ። ስለዚህ ምንድን ነው ያደረጉት? ሜክዶናልድ ገብተው ይሰሩዋሉ፣ ታክሲ ይሰሩዋሉ። በዛ ሰዓት የተለያየ አይነት ስራ ለመኖር የሚያስፈልገው ዋናው ምንድን ነው? ገንዘብ ይመጣል ይሄዳል። የስራው ፓሽኑ እና ሪስፔክቱ ካለ የትም ቦታ ላይ ውጤት አመጣበታል። እዚህ ሀገር የስራ ፓሽኑ የለም። ለዚህ ነው ኮምፕሌኑ የሚበዛው። እንደገና ስራ ቦታ ስትሄድ ብዙ ቦታ ላይ